እርግጠኛ ሆኜ የምነግራችሁ ግን 100 አይደለም 1,000,000% እርግጠኛ ሆኜ የምነግራችሁ ኢትዮጵያውን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም። ይሄን አረጋግጥላችኋል። አይችልም። ሊንደፋደፍ ይችላል ዘሜ ልኩ ነው። አይችልም። አይሆንም። መንግስት አሁን ያለበት ያቅም ደረጃ እንደዛም ይሞከር አይደለም። የተሻለ ሰው፣ የተሻለ ገንዘብ፣ የተሻለ መሳሪያ፣ የተሻለ ነገር አለው። የተሻለ ደግሞ ያለው ያቆማል ማለት ነው። አያዋጣ። ለማያዋጣ ነገር ጊዜ ማባከን አያስፈልግም። የማያዋጣ መሆኑን በምን ታውቃላችሁ? ለምሳሌ ኦሮሚያም አማራም ትግራይም ሄዱ ሁሉም ጋር በዚህ መንፈስ ውስጥ ያለ ፎርስ ሲባላ ታዩታላችሁ። ለህዝብ ከሆነ ምን አባላው? የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ ለኦሮሞ ህዝብ ከሆነ ምን አባላው? ምን አገዳደለው? ሸኔ ይዋጋል፣ የኦሮሞ ሸኔ ይዋጋል፣ የአማራ ሸኔ ይዋጋል እርስ በርሱ። ለምን? ሴንተሩ ኢትዮጵያና ህዝቦቿ አይደሉም። እዚህም ሲሆን ስልጣን ነው፣ እዛም ሲሆን ስልጣን ነው። ጫካም ገብቶ ስልጣን ነው የሚለው። በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ አንዳንድ ሰዎች አዲስ አበባ አልተመቸንም፣ አውዱ አልተመቸም፣ ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙም ይፈይድ አልመሰለኝም። ሰላም ያስፈልገናል። ሰላም በህግ፣ ሰላም በአቲቲዩድ፣ ሰላም በምክክር፣ ሰላም በውይይት ይመጣል። ሽማግሌዎች ስራቸውን ከሰሩ፣ የሃይማኖት አባቶች ስራቸውን ከሰሩ፣ የፖለቲካ ፓርቲዎች ስራቸውን ከሰሩ፣ መንግስት ለንግግር በሩ ክፍት ከሆነ ሰላም ሪላቲቭ ነው፣ አብሶሉት ላይሆን ይችላል፣ ይመጣል። አንዳንዶች ደግሞ ይበጠብጡና ሰው ያግቱና መኪና የተኩሱና ልማት ሲያዩ መጀመሪያ ሰላም ነው እንጂ ልማት ምን ያደርጋል ያሉ። ሰላም አምጧል እኮ። ሰላም አጥፊው ራሱ ለምንድን ነው ሰላም ቅድሚያ እንዲታይ የሚፈልገው? ሰላም ከሆነ የሚፈልገው አለማጥፋት ነው፣ አለመረበሽ ነው፣ አለማወክ ነው። እና እናንተ ከዚህ አንጻር እሳቢያችሁ ትክክል ሆኖ ሳለ መንግስት ወደ ሰፊ ነው ወደ ሰፊ መሆን አለበት ብቻ ሳይሆን በደንብ ግልጥ ባለ አቋም ይሄ ጥፋት ነው፣ ትክክል አይደለም፣ መንግስትም ይሄን ማረም አለበት፣ እዛም ያላችሁ እንዲሁን ብላችሁ ብታርቁ ብታርሙ ለህዝባችን ለኛም ለሁላችን ጠቃሚ ይሆናል። የተርበሰበሰ ነገር ጥሩ አይደለም። መንግስት ወደ ሰፊ ሆኖ ምን ያደርግ? ወደ ሰፊ ሆኖ ኑን እንነጋገር ከማለት ውጪ ምን ያደርጋል? ሲዘርፉ ሲገሉ አይኑ እያየ ዝም ይበል ካላላችሁ በስተቀረ ምን ማድረግ ይችላል? ማድረግ የሚችለው እንወያይ ነው። ካልተወያዩ ደግሞ ህግ ለማስከበር ጥረት ማድረግ ነው።